በደንብ ጨምቄ ቢይዘው 73.44 ሴንቲሜትር ኦፍ ዋተር ፕሬሸር ዲቴክት በማድረጉ ማክሲመም ፕሬሸር አላርም አብርቷል ማለት ነው። በዚህ ጊዜ ዶክተሮቹ ማስተካከል የሚገባቸውን ነገር ያስተካክል ብለን ብናስብ ይሄ ማለት ነው የሚኒመም ፕሬሸር አላርም ትሪገር ያደርጋል ማለት ነው። ድምፁ የሚኒመም ፕሬሸር አላርም ዶክተሮቹን አላርት ያደርጋቸዋል። መጥተው ማድረግ ያለባቸውን ነገሮች ያደርጋሉ ማለት ነው። ጋር እንደምትመለከቱት ማክሲመም ፕሬሸር